እሺ የቻናሌ ቤተሰቦች፣ ዛሬ ደግሞ እንዴት በስልካችን የሌጀንድ ዋይፋይ ራውተርን ስምና ፓስወርድ እንደምንቀይር ነው ማሳያችሁ። መጀመሪያ ብሮዘራችንን ነው የምንከፍተው። ጉግል ክሩም ካላችሁ ወይም በሌላም ልዩ ይሆናል። ከዛ እዚህ ጋር አይፒ አድሬሱን ነው የምንጽፈው 192 ነጥብ 168 ነጥብ 1.1 ሚሊዮን ነው የሚከፍተው። አይፒ አድሬሱ ይሄ ስለሆነ ከዛ ዩዘር ኔም እና ፓስወርድ ይጠይቀናል። በስልክ የሚያውኑ አድሚን፣ ዩዘር ኔሙ አድሚን ነው፣ ፓስወርዱም አድሚን ነው። ሎጊን እንለዋለን። እንደምታዩት እዚህ ጋር ከፍቶልናል፣ ለእናንተ እንዲታያችሁ ላጉላኮ ከዛ ሴታፕ የሚለው ውስጥ ነው የምንገባው። ሴታፕ የሚለው ውስጥ ከገባን ዊላን ደብሊው ኤል ኤ ኤን የሚለውን እነካዋለን። ይህ እዚህ ጋር ቤዚክ የሚለው ይታያቸዋል። ከዛ ኤስ ኤስ አይ ዲ የሚላል። ይኸው አሁን ይሄ ፓስወርዱ ስሙ ይሄ ነው። ከዛ ይሄን አጥፍተን መቀየር እንችላለን፣ የፈለግነውን ማድረግ እንችላለን። አንድ ይሄ ነው አንዱ እንዴት ስም ቀይር ነው። ሁለተኛው ደግሞ ፓስወርድ ለመቀየር ስንፈልግ እዚህ ጋር ሴኩሪቲ የምትላለች ይቺ እንጫናታለን። ከዛ እንደምታዩት እዚህ ጋር አምጥቶልናል። ይሄ ነው ፓስወርዱ። ይሄን አጥፍተን መቀየር እንችላለን። እኔ አሁን ስለማልቀይረው ነው። አጥፍተን ከቀየርን በኋላ ግን ምንጫ ነው አፕላይ ቼንጅስ የሚለውን ስንነካው ራሱ ከ20 ሰከንድ በኋላ ራሱ አውቶማቲክ አድርጎ ይቀይርልናል። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ።